የገዛ ባለቤቴ የራቁት ፎቶ ይዞ እያስፈራራኝ ነው። የምኖረው በስደት ሀገር ነው። አግብቼ ነው ወደ ስደት የተሰደድኩት። ከባለቤቴ ጋር በኦንላይን ሆነን በቪዲዮ ኮል እናወራ ነበር። ባሌ ስለሆነ ብዙ ነገሮችን በግልጽ አወራው ነበር። እሱ ግን እያንዳንዱ ነገር በስልኩ ላይ ሪካርድ እያደረገ ያስቀምጥ ነበር። እናም ከብዙ ጊዜ በኋላ ከሌላ ሴት ጋር ግንኙነት እንዳለው ደረስኩበት። ከዛም ከዚህ ትዳር ውስጥ ለመውጣትና ፍቺ እንደምፈልግ ነገርኩ። ነገር ግን ከዚህ በፊት በቪዲዮ ኮል ስናወራ የነበሩትን ነገሮች ቀርቶ ያስቀምጣቸው መልሶ ለኔ ልኮልኝ፣ ምንም ነገር ብታስቢ እነዚህን ቪዲዮና ፎቶዎች ለቤተሰብሽና ለጓደኞችሽ ነው ምልከው፣ ከዛም በየሚዲያው እበትነዋለሁ እያለ እያስፈራራኝ ነው። በጣም ተስፋ ቆርጫለሁ። በዚህ ሰዓት መሞት ብቻ ነው የሚታየኝ። እኔ ብኖርም ለማንም አልጠቅም። ይህንንስ ለጓደኛ ለቤተሰብ ምን ተብሎ ይነገራል? ማደርገው ቢጠፋኝ ነው ለአንተ መጥቼ የጻፍኩልህ። እባክህ የሆነ ነገር በለኝ ይላል። አንዳንዴ ግን እኛንን የሳት ነው ወይስ ጊዜውን የሳተው ግራ ያጋባል። እንግዲህ ትዳር ነው፣ ስለ ፍቅረኝነት አይደለም። ያገባችሁት ሰው ላይ ካልተማመናችሁ ማን ላይ ትተማመናላችሁ? ትዳር ማለት ሁለቱም አንዱ ነው የሚባልበት ብቸኛው ሜዳ ነው። እዚህ ሜዳ ላይ ከፈጣሪ በታች ልታምኑት ከማትችሉት ሰው ጋር ከሆነ የምትኖሩት አስቸጋሪ ነው። እህቴ እሱን ታዩ። ለአንቺ ግን የምነግርሽ ለማን ብለሽ ኖራትሽ የምታጠፊ ቢለቀውስ ሰው ምን ይለኛል ብለሽ? ይሄ ሰው በየትኛው ጽድቃችን ነው? እያንዳንዳችን የምንሰራው ነገር ግንባራችን ላይ ቢጻፍ ከቤት መውጣት አይደለም ራሳችንን ጭምር ነው የምንጸየፈው። የሰው ልጅ አምሮበት ልብስ ለብሶ ቆሞ ሲሄድ ንጹህ ይመስልሻል? ፈጣሪ ስንት ገመናችንን ሸፍኖ ነው በክብር ያቆመ? ማን በአንቺ ላይ ለመፍረድና አንቺን ለመተቸት ሞራል አለው? በየትኛው ንጹህነት? ማን ነው አንቺ ላይ የሚሳለቀውና የሚስቀው? ስላልተገለጠ በፈጣሪ ስለተከደነ እንጂ እያንዳንዳችን ከአንቺ የበለጠ ስንት አንገት የሚያስደፋ ገመና አለ። ስለዚህ እንዳትሳቀቅ፣ እንዳትፈሪ። ቢለቀው ስጋሽን እንጂ ነፍስሽን አይጎዳው። ስጋ ደግሞ አፈር ነው፣ ፈራሽ ነው። ፈራሽና ከንቱ ለሆነ ስጋ ብለሽ ዘላለማዊ የሆነችው ነፍስሽን እሳት ውስጥ አትጨምሪ። ራስሽን ብታጠፊ ፈጣሪ አንቺም ላይ ጨምሮ ነው የሚፈርደው። ራስን ማጥፋት ከባድ ወንጀል ነው። እሱ ከሰራው ወንጀል በላይ ነው የአንቺ ወንጀል የሚሆን። ስለዚህ በየትኛው መንገድ ተስፋ እንዳትቆርጭና ራስሽን እንዳታጠፊ። ማን እንዳይፈርድብሽ? የልብሽን የሚያውቀው ፈጣሪ ነው። እሱን ታመኝ። የሰው ልጅ የሆነ ሰሞን ያወራል፣ ከዛ ይረሳዋል። ሁሉም የራሱ ሩጫ አለበት። የሰው ልጅ እንደ ፈራሽ ሲያውቅ ነው የሚጫወትሽ። እንደውም እንዲለቀው ጋብዥ፣ ምንም አይመጣም። ስጋ እንደሆነ አፈር ፈራሽ ነው። ሰኔ 30 አንዱ ይወድቃል።